አሁን ከንጋቱ ከምሽቱ 24 ሰዓት ሆኗል። ዘናና ሰማለን በቅድሚያም የልቤንዜማ የልቤንዜማ ዘናና ሰማለን በቅድሚያም የልቤንዜማ የልቤንዜማ ሰላም ነው ፍቅር ነው ባለም እንዳላነ ዘናም በይፋ ለፒያስተባበለ የሰው ልትረስቶ የውስሙ ጠፍቶ ካፕታልበም ድስደት ጦርነቱ ችግር ሀቡር ዛቱ ሚበጀን ምንድን ነው አለም ጭንቀታይ ነው ለዚህ ሁሉ ችግር መፍትሄና ምክር ከዚህ በማስከተል ዝርዝር ከሪፖርተር ለዝርዝሮ ኢዘንብሮክ ለላይኛው ዜና ችግር ዋነኛ ነው መጥፋት ፍቅር አዋጅ አዋጅ ሰዓቱ ደረሰ ካለ ፍቅር ከነዝበት ልብነትን ይዞ ሲዘል ጎልቶ ተስፋ በርቶ ሲደም እንደሚለው ክብር ቃሉ እምነት ተስፋ ፍቅር ጸንተው ለዘላለም ይኖራሉ ከሁሉም ግን ፍቅር ይልቃል መሰረት ነው ለሁሉም ቀን ተስፋ ያደርጋል ይታገሳል ሁሉን ያልፋል ያሸንፋል ሰላም እንቲ ሰው ልጅ መኞቱ ዛው ትር ጸሎቱ ዜናውና አርስተ ዜናችን ሰላም መዘገብ ነበረ ስራችን የዜና ኢኮኖሚ የስፖርታችን ወሬ ስለ ፍቅር ብቻ ይሆን ነበር ዛሬ ዜና ዜና ሰበር ዜና ስለ ፍቅር ብቻ ነው ሰላም ሰላም ሁሌም ሰላም በምድራችን ይስፈን ባለም ዘናና ሰማለን በቅድሚያም የልቤንዜማ የልቤንዜማ ዘናና ሰማለን በቅድሚያም የልቤንዜማ የልቤንዜማ ለፍቅር መቀነስ ዋናው ምክንያቱ መልካምነት አጥሯል ይላል ሪፖርቱ ግለኝነት በዝቶ መተዛዘን ጠፍቶ የፍቅር አስገምጋሚው ደመና እንደማለዳ ጉም ተነነና ተዛባና የሩ ፍጥናን ተማረሩ ለዚህ ሁሉ ችግር መፍትሄና ምክር ወዳየትን በያው ለሜትሮሎጂ ዘገባው ሚስተር ብሩ የመወደድ ሙቀት አየር ከጨመረ በዚች ምድር ይፋድል ከተከስቶ መጠላላ በራሞቶ ሰላም ሰፍሮች ቁርጥቶ መልካምነት ደሞ ሰማይ ፍቅሪ ዘንባል ባለማችን ቦታዎች ላይ ፍቅሪ ዘንባል ፍቅን ዝሩ የጥላቻ ስር ነቃቅለን የደግነት ዛፍ ካበቀን ጭንቀት በጣም ይቀንሳል ደስታ ነቅሶ ያሸንፋል የሰላሙ ምጣኔ ሀብት ይጨምራል ብዙ ፐርሰንት ለምን ዘምረ ሰበር ዜናውና አርስተ ዜናችን ሰላም መዘገብ ነበረ ስራችን የዜና ኢኮኖሚ የስፖርታችን ወሬ ስለ ፍቅር ብቻ ይሆን ነበር ዛሬ ዜና ዜና ሰበር ዜና ስለ ፍቅር ብቻ ነውራ ሰላም ሰላም ሁሌም ሰላም በምድራችን ይስፈን ባለም